ወቅት ሀገራዊ ጉዳይ ዙሪያ የምዕራባውያንን ጣልቃ ገብነት ለመከላከል ምሁራን ተቀናጅቶ መስራት እንደሚኖርባቸው ተጠቁሟል። የምዕራባውያን ጫናና የኢትዮጵያውያን ተናባቢነት በምሁራን እይታ በሚል ርዕስ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ አዘጋጅነት በተካሄደው የምክክር መድረክ ምሁራኑ የምዕራባውያን ጣልቃ ገብነትን ለመከላከል ከፍተኛ ስራ እንደሚጠበቅባቸው ተነግሯል። በመድረኩ እንደሰማነው ለኢትዮጵያ ኔ አቀላታለው የሚለው የምዕራባውያን አስተሳሰብ አሁን አገሪቱ ያለችበት ወቅታዊ ሁኔታ የፈጠረው ሳይሆን ከዚህ በፊት የነበረና ወደፊትም የሚኖር መሆኑ ተገልጾ ምሁራኑ ይህንን አስተሳሰብ ከመረዳት አንስቶ ህብረተሰቡን የማሳወቅ ስራ መስራት እንዳለባቸውም ተጠቁሟል። ከዚህ ባለፈም ይህ አስተሳሰብ በአገሪቱ ላይ ያደረሰ ያለውን ጫና ለመመከት የተለያዩ አማራጭ መንገዶችን መጠቀም ይገባል ተብሏል። ምዕራባዊነት ወይም ደግሞ የምዕራባውያን ሪዮት ዓለም ባይት ሰልፍ intervene ማድረግ because they believe they are better ሁሉም አገር እኛም መከተል አለበት ይሄንን አይ ቲንክ በጅጉ መረዳት ያስፈልጋል። እየተረዳን ደሞ የራሳችን የሆነ ኮፒንግ ሜካኒዝም ዴቨሎፕ ማድረግ ማስተማር አለብን፣ መናገር መቻል አለብን፣ መጻፍ መቻል አለብን። እነሱ በተለያየ አርቲክል everyday ነው የሚጽፉት ስለዚህ ነገርና እዚህ ላይ በጣም ፌል አርገን በተቻለ መጠን እኛም ደግሞ የተወሰነ ስሌት ቀርጸን መታገል አለብን። ዳያስፖራ ያሉ ወገኖቻችንም እየታገሉ ስለሆነ ከነሱ ጋር እየተናበብን ነገሮችን ለመቀልበስ መሄድ እንሞክራለን። ኢትዮጵያን በሚመለከት ሁሉም የኢትዮጵያው ዜጋ ስቴክሆልደር ነው። ሁላችንም በየፊናችን መታገል አለብን ነው የሚለው። በተጨማሪም ጣልቃ ገብነትን ለመከላከል ምሁራኑ ስርዓት ባለው መልኩ መስራት እንደሚኖርባቸው የተጠቆመ ሲሆን በገንዘብ በእውቀት እንዲሁም ደግሞ ህዝብን በማስተባበር ሀብት በማሰባሰብ እንቅስቃሴ እንዲያደርጉ ምክር ሐሳብ ቀርቧል። የታምራዊ ተወልዶ ዘገባ ነው።